ጤና ይስጥልኝ ተመልካቾቻችን፣ የዕለቱን ዜና በምልክት ቋንቋ ይዘን ቀርበናል። ከኛ ጋር አብራችሁን ቆዩ። ስዩም መስፍንን ጨምሮ የጁንታው ቀንደኛ አመራሮች ተደመሰሱ። የመከላከያ ሰራዊት ኃይል ስምሪት መምሪያ ኃላፊ ብርጋዴር ጀነራል ተስፋዬ አያሌው፣ ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ ተቋማት ዛሬም እንደ ትላንትናው አስደናቂ ጀግንነታቸውን ከአንጸባራቂ ድል ታጅበው መውጣታቸው መቀጠላቸውን ለኢትዮጵያ ዜና አገልግሎት ዘግበዋል። አሁንም የቀሩትን የጁንታው አመራሮች የገቡበት ገብተው የማደን ስራቸውን እንደሚቀጥሉ ተናግረዋል። ጀግናው የሀገር መከላከያ ሰራዊትና ሌሎች የፌዴራል የጸጥታ ኃይሎች በጋራ ባደረጉት ጠንካራ እና እልህ አስጨራሽ ፍተሻ በተከዜ ወንዝ ዳር ላይ በዋሻ ውስጥ ተደብቀው የነበሩ የጁንታው ከፍተኛ አመራሮች በአቅራቢያቸው ያለው የጥበቃቸው ኃይል በሰራዊታችን ላይ ሰራዊታችን መክበቡ ሲረጋገጥ በሰራዊታችን ላይ ተኩስ ከፍተዋል። የከፈቱት የጥበቃ ኃይሎችን ጨምሮ በአካባቢ የነበሩ የጁንታው አመራሮች ላይ በነበረው ውጊያ ውስጥ ሙሉ በሙሉ ከነ ጥበቃዎቻቸው ተደምስሰዋል። አንደኛ አቶ ስዩም መስፍን የቀድሞ የውጭ ጉዳይ ሚኒስትር የነበሩ በመጨረሻም ውጊያውን የመሩ ከውጊያው በፊትም ሰራዊቱ እንዳይደራጅ ሰራዊቱ ከአንድ ቦታ ወደ አንድ ቦታ እንዳይንቀሳቀስ በሚዲያ ሲደሰኩሩ የነበሩ አመራር ናቸው። ሁለተኛ አቶ አስመላሽ ወልደ ስላሴ የጁንታው ከፍተኛ የፖለቲካ አመራር የነበሩ። ሶስተኛው አቶ አባይ ጸሐዬ የጁንታው ከፍተኛ የፖለቲካ አመራር የነበሩ። አራተኛ የጥበቃቸው አዛዥ የነበረው ኮሎኔል ኪሮስ ሀጎስ ከመከላከያ የከዳ አብሮ ከነ ጥበቃዎቹ እና ከአመራሮቹ ጋር አብሮ በውጊያ ውስጥ ተደምስሰዋል። አንደኛ ኮሎኔል ገብረ መስቀል ገብረ ኪዳን ከመከላከያ የከዳ፣ ሁለተኛ ኮሎኔል ፍስሐ ብርሃኔ ከመከላከያ የከዳ፣ ሶስተኛ ኮሎኔል ዘርአብሩክ ታደሰ ከመከላከያ የከዳ፣ አራተኛ ኮማንደር ገብረ ኪዳን አስገዶም የልዩ ኃይል ክፍለ ጦር አዛዥ የነበረ፣ አቶ መብርሃቶም ክንዴ ኃይሉ የክልሉ ውሃ ስራዎች ድርጅት ፋይናንስ ኃላፊ የነበሩ አጠቃላይ በቁጥጥር ስር ውለዋል። በማያውቁት ለጁንታው ከፍተኛ አመራሮች አጃቢ ሆነው በማለቅ ላይ ላሉት የትግራይ ልዩ ኃይልና ከመከላከያ የከዱ ወታደሮች ጥሪ የምናደርገው እጃቸውን እንዲሰጡ በሰላም እጅ እንደማይሰጡ ከተረጋገጠ አሁንም የምናደርገው ስምሪት ተጠናክሮ እየቀጠለ በመሆኑ ሕይወታቸው በከንቱ አልባሌ ቦታ ወድቆ እንዳይቀር እጃቸውን ቢሰጡ በኮይሻ ወንጭና ጎርጎራ የልማት ፕሮጀክቶች ዲዛይን የሰሩት ቡድኖች ስፍራው ያለውን እምቅ የተፈጥሮ ሀብት ጥቅም ላይ ከማዋል አንጻር የሚደነቅ ስራን ሰርተዋል ሲሉ ጠቅላይ ሚኒስትር ዶክተር አብይ ተናገሩ። ገበታ ለሀገር ፕሮጀክት ቀን መዳረሱን በማሰብ እነዚህ ሀገራዊ ፕሮጀክት ላይ አሻራችንን የሚያሳርፉ የሚገኙ ማህበረሰብ ክፍሎች ምስጋናቸውን አቅርበዋል። ጠቅላይ ሚኒስትር ዶክተር አብይ በማህበራዊ የፌስቡክ ትስስር ገጻቸው ላይ የመቀሌ ከተማ ነዋሪዎች አፋኙ የህወሓት ቡድን የጥፋት ቡድን ከትግራይ ህዝብ ጫንቃ ላይ ላወረደልን የጀግናው የመከላከያ ሰራዊት ምስጋናቸውን አቀረቡ። የጥፋት ቡድኑ ለአንድ ቤተሰብ አባላት የስልጣን ጥምን ለማርካት የትግራይ ህዝብ ስም ሲነግድ ነበር ሲሉ ነዋሪዎች ተናግረዋል። ከዚህም በተጨማሪ የሀሳብ ልዩነትን ፈጽሞ የማያስተናግድ አፋኝ አመራር እንደነበረም ተናግረዋል። የዚች የመቀለ ከተማ ነዋሪዎች የጥፋት ቡድኑ ከተደመሰሰ በኋላ ወደ ቀደመ ህይወታቸው ተመልሰው የነፃነትን አየር መተንፈስ ይዘዋል። የጥፋት ቡድኑ የአንድ ቤተሰብ የዘር ሀረግ ያላቸውንና የጥቅም ተጋሪዎቻቸውን የስልጣን ጥምን ለማርካት በትግራይ ህዝብ ስም ሲነግድ ነበር ያሉት ነዋሪዎቹ አፋኙን የህወሓት የጥፋት ቡድን ከኢትዮጵያ ህዝብም ሆነ ከትግራይ ህዝብ ጫንቃ ላይ ላወረደው የመከላከያ ሰራዊት ምስጋናን አቅርበዋል። በመጀመሪያ ደረጃ ለመከላከያ ሰራዊት
ምስጋና ማቅረብ ፈልጋለሁ። ምክንያቱም ኤኛው ጁንታ የዚ ማህበረሰብ አክባቢ ነዋሪ ስኮንኩን ድረስ በማቃት እድሜ ልክ ማህበረሰቡን የሚያሳትፍ ወይንም መዳረ ፖለቲካን የሚያሰፋ አይነት እንቅስቃሴ አድርጎ ያቀን። ስለዚህ ይሄኛው ጁንታ ኃይል ከመላ ትግራይ እንዲወገድ ላደረገልን መከላከያ ክብሬን መግለጽ ፈልጋለሁ። ጅግ በጣም ኢትዮጵያን ሲያሰቃዩ ኢትዮጵያንም ሲያሰቃዩ ከመጋረጃ ጀርባ ሆኖ ነበር የሚያሰቃዩት። ለምሳሌና አቦይ ስብሐት መጥቀስ ትችላለህ በስም ማለት ነው። ስለዚህ የአንድ አከባቢ ዳይናስቲ ላዘጋይተህ በኔትወርክ እስከ ቀጠና እስከ ቀበሌ የወረደ ጅግ በጣም አፋኝ የሆነ መዋቅር ነበር የነበረው። ነገርየው ሰላም ሆነ የነበረው የቲፒኤልኤፍ ስፍስብ ተወገደለት ከላይ ላይ። ይሄ ትልቅ ድል ነው። የጥፋት ቡድኑ በኢትዮጵያ ውስጥ በዜጎች መካከል መተማመን እንዳይፈጠር ሴራ በመጎንጎን ሀገር ሲያምስ የነበረ የትግራይ ህዝብንም ባጣቆይ ሲያደርግ የነበረ ነውም ብለውታል ነዋሪዎቹ። መገናኛ ብዙሃንን እንኳን እነሱ ከሚፈልጉት ውጭ ለመከታተል እስከማይቻልበት ደረጃ የደረሰ አፈናን ሲያደርስ እንደነበር በመጠቆም ጠቅላላ የቲፒኤልኤፍ ስርዓት ስናየው እንደሚባለው ቀላል ነገር አይደለም። እንደውም በሌላ አካባቢ የሚባለው ቀለል ተደርጎ ነው የሚታየው። እዚህ ያለው ህዝብ ሲመለከተው ግን እጅግ በጣም አፈና የበዛበት እጅግ በጣም የሚገርምህ ነገር ኢቲቪ ለማየት ድምጽ እንኳን ቀንሰህ የምታዳምጥበት ምክንያቱም ጎረቤትህም ጭምር የምትጠራጠርበት ስርዓት ከቤተሰቦች ሁላ ነጥሎ አንተን እጅግ በጣም የሚያስጨንቅ ስርዓት ነበር። እንኳን አይደለም የሀገሪቷን ብሔር ብሔረሰቦች የትግራይንም ህዝቦች ለያይቶ እርስ በርሱ እንዳይግባባ በዚህ አንድ ጥያቄ ሲነሳ የዛን ጥያቄ ከመንግስት ከመመለስ ይልቅ በሌላ ማህበረሰብ ያንን መልስ እንዲመታ ሲያደርግና የህዝቦችን መልስ እንዳያገኝ ጥያቄ መልስ እንዳያገኝ ሲያደርግ የነበረ አመራር ነው የነበረው። የሆነ ነገር ሲጎድልበት ትግራይ ውስጥ ይመጣና የሆነ ነገር ሲጨመርበት ደግሞ ሌላ ሀገር ሄዶ በትግራይ ስም የሚነግድ አይነት ቡድን ነበር። አሁን የትግራይ ህዝብ ነጻ ወጥቷል ከነበረበት ነገር ሁሉ። ኢትዮጵያዊም ወንድሞቻችን እና እህቶቻችን ያለውን ነገር በልዩነትና በግልጽ ይመለከቱታል ያዩታልም ብዬ አስባለሁ። ወደዚህ መጥተው እንኳን 3 አመት ገደማ ማለት ነው ትግራይን ልናካክስ ነው የመጣ ነው እዛ ስልጣናችን ጥለን የመጣ ነው ነበር ያሉ። ተባረው እንደመጡ እንኳን አልነገሩን። ስለዚህ ወደዚህ የመጣ ነው ደግሞ ህዝባችን ልረዳ ነው ካሁን በኋላ ከህዝባችን ጎን እንቆማለን ይላሉ። ሁሌ ሲነግሩን የነበረው ግን ለጦርነት እንድንዘጋጅ እንጂ ድህነትን ለማጥፋት እንድንዘጋጅ አይደለም። ምክንያቱም አላማቸው እነሱ ስልጣናቸውን እንዴት ማስቀጠል እንዳለባቸው እንጂ የህዝቡን ነገር የህዝቡን የሰላማዊ መስተዳደር ጥያቄዎች፣ የምግብ ጥያቄዎች፣ የተለያዩ የብልጽግና ጥያቄዎች ምንም መመለስ አይፈልግም። ህዝቡ እንደፈለገ የተንቀሳቀሰ እየሰራ ነው ያለው። ይሄ የሚያሳየው መከላከያ የሚጎዳ ሳይሆን አገርን የሚያስጠብቅ ህግ ሲፈርስ ከለላ ሆኖ መከታ የሚሆን ኃይል እንጂ የጥፋት ኃይል እንዳልሆነ ማረጋገጫው ያው ህዝቡ ነው። መንግስት የክልሉን ህዝብ ለመደገፍ እየሰራ ላለው ስራ ነዋሪዎቹ ምስጋናን አቀርበዋል። ከትህነግ ጎን ተሰልፈው የነበሩ 120 የአፋር ነጻ አውጭ ታጣቂዎች ሀገርን እንዲያፈርሱ በጥፋት ኃይሉ የታቀደውን ጥፋት ሳያደርሱ ወደ አፋር ክልል እንዲገቡ መደረጉን የመከላከያ ሚኒስቴር ገልጿል። በቅርቡ ከውጭ የገቡት የኡጉጉሙ ታጣቂዎች ለአንድ አመት ያህል በትህነግ ስልጠና ተሰጥቷቸው ለጥፋት ቢዘጋጁም በመከላከያና በአፋር ክልል የመንግስት በጋራ ጥምረት ወደ በሰላም እንዲመለሱ ተደርጓል። የሰላም ውይይትም ጀምረዋል። የኡጉጉሙ ታጣቂዎች ለውጡን ተከትሎ ከኤርትራ በረሃ ወደ ሀገር ሲገቡ የተቀበላቸው ያኔ ለመሰደዳቸው ምክንያት የነበረው ትህነግ እድሉን በመጠቀም ለሌላ ጥፋት እንዳሰማራቸው ከሀገር መከላከያ ሰራዊት ያገኘነው መረጃ ያሳያል። 120 የኡጉጉሙ ታጣቂዎች ለአንድ አመት ያህል በትህነግ ስልጠና ተሰጧቸው ለጥፋት ቢዘጋጁም በመከላከያና በአፋር ክልል መንግስት የጋራ ጥረት በሰላማዊ መንገድ ከነትጥቃቸው ከትግራይ ክልል ወደ አፋር ክልል እንዲገቡ ተደርጓል። ትህነግ በሀገር ላይ ጥቃት ሲፈጽም የኡጉጉሙ ታጣቂዎች
የአፋር ህዝብ ኢትዮጵያን የመክዳት ታሪክ እንዳላወረሳቸው በመግለጽ የሰላም ጥሪውን እንደተቀበሉ የታጣቂዎቹ አስተባባሪዎች ይናገራሉ። ሰላም ለሁሉም ነገር አስፈላጊ መሆኑን እንረዳለን። ሰላምን በጋራ ለመጠበቅ መንግስት ያቀረበልንን የሰላም ጥሪም በሙሉ ተቀብለናል። የአፋር ታሪክ በሀገር ላይ ጥቃት ከሚያደርሱ ኃይሎች ጋር ተሰልፎ ሀገርን ያጠቃበት ታሪክ የለውም። እኛም ይህን ስንረዳ የሰላም ጥሪውን ተቀብለናል። የመከላከያ መረጃዋና መምሪያ የሰብአዊ መረጃ ኃላፊ ብርጋዴር ጀነራል ደምስ አመኑ ትህነግ የኡጉጉሙ ታጣቂዎችን በመጠቀም ዋናውን የጅቡቲ መንገድ የመቆጣጠር እቅድ ነበረው ብለዋል። በአምስት በአምስት አደራጅቷቸው ወደ ክልሉ ገብቶ አደጋ እንዲያደርሱ፣ ይሄ ዋና የጅቡቲ አዋሽ መስመርም እንዲዘጉ እንዲቆርጡ፣ እውከትና ብጥብጥ እዛ አካባቢ እንዲነሳ፣ ለራሳቸው ሰው ድልድይ እንዲሆን በተለይ በየአካባቢው ተበታትነው የጁንታን ዓላማ ለማስፈጸም የሚንቀሳቀሱ ኃይሎችን እንዲያሸጋግሩ፣ ውጭ ያሉትን ወደ ክልሉ እንዲያመጡ፣ ከክልሉ ደግሞ ለሌላ ተልእኮ ይሁን ለመጥፋት የሚያስቡትን እንዲያወጡ ወደ ጎረቤት ሀገር። ይሄ ተልእኮ ሰጥቷቸው ከአንድ ዓመት በላይ ቆይቷል። ዛ የመከላከያ መረጃዋና መምሪያ የሰብአዊ መረጃ ስምሪት አባል ኮሎኔል ጤናው ዳምጠው እንደሚሉት ደግሞ ታጣቂዎቹ ስልጠና ሲሰጣቸው የአፋር ክልል ሰላማዊ እንቅስቃሴን ችግር ውስጥ እንዲያስገቡ ጭምር ታስቦ ነበር ይላሉ። ጁንታው የተለያዩ ድሎች ቢያገኝ ኖሮ ደግሞ ከእሱ ጋርም እየደረበ ወደ መሀል የማስገባት ፍላጎት ነበረው። ይህ ካልሆነም ደግሞ በየአቅጣጫው በመስመር ቦምቦችን በማፈንዳት የተለያዩ እንቅስቃሴዎችን በመዝጋት በክልሉ ላይ ጫና በመፍጠር በመከላከያ ላይም ጫና እንዲፈጥርና እንቅስቃሴውን ለማስተጓጉል የተለያዩ ስራዎችን እንዲሰሩ ግዳጅ ሰጥቶትና ተልእኮ ተቀብሎ እንደነበረም እያረጋገጥን ቆይተናል። የአፋር ክልል ርዕሰ መስተዳደር አቶ አወል አርባ ትህነግ ታጣቂዎችን በመጠቀም አፋርን የማበጣበጥ እቅድ እንደነበረው ተናግረዋል። ለአፋር የተዘጋጀ ፈንጂ ማለት ነው። ለአፋር ማጥፊያ ማለት አገር ማጥፊያ የተዘጋጀ ኃይል ነው የነበረው። አፋርን ለማጥለቅ አሁን ሆነ ሸኔ አሁን እዛ ትግራይ ውጊያ ላይ እንደ አንድ መከላከያ ላይ እንደ አንድ አካል ሆኖ ጥቃት እንደፈጸመው አይነት ለአፋር የአፋር የጥፋት መግቢያ በር እንደ አንድ ኢንትሪም ፖይንት ተደርጎ ነው ተዘጋጅቶ የነበሩት ማለት ነው። መከላከያ፣ የሀገር ሽማግሌዎችና የአፋር መንግስት ታጣቂዎች ወደ ጥፋት እንዳይገቡ ለማድረግ የሰሩት ስራ ውጤት ማስመዝገቡን ያነሱት ርዕሰ መስተዳደሩ ትህነግ ፍላጎቱ አልተሳካለትም ብለዋል። እነዚህ ውጉሙ ብቻ አይደለም ይፋላ እነዚህ ወደ ውስጥ ያስገቡት ውጉሙ አይደለም። ውጉሙዎች ሌላ ውጉሙዎቹን እንዲያደራጅ ነው ሚሽን ተሰጥቷቸው የነበረው። ወጣቶቹን በተለያየ ሁኔታ ለእያንዳንዱ ወጣት 10,000 እንከፈላቸዋለን ፐርማን ማለት በየወሩ 10,000 እየከፈልናቸው ነው። ያው አፋር መሳሪያ ይወዳ ጠመንጃ ይወዳ እንደሚወዳቸው ጠመንጃ እንሰጣቸዋለን፣ በቃ እናሳድጋቸዋለን። የተለያዩ መባባዮች አዘጋጅቶ የገቡበት ሁኔታ ነበረው እና ይህንን ሲታይ ትልቅ የጥፋት ድግስ ነው ለአፋር ተደግሶ የነበረ። የኡጉጉሙ ታጣቂዎች በቀጣይ ትጥቃቸውን ፈተው በፈለጉት ዘርፍ ገብተው ተጠቃሚ እንዲሆኑ ድጋፍ እንደሚደረግላቸውም ተናግሯል። የቴክኖሎጂ ምቹነት የፈጠረውን ውስብስብ ወንጀል ድርጊት የመከላከልና የሚቀንሱ የፖሊስ መኮንኖችን ለማፍራት የሚደረገው ሁሉን አቀፍ ስራ የኢትዮጵያ ፖሊስ ኮሌጅ ወደ ሙሉ ዩኒቨርሲቲ ማደጉን የፌዴራል ፖሊስ አስታወቀ። ዩኒቨርሲቲው ለቀጣይ ደረጃውን የጠበቀ የመማር ማስተማር ብሎም የጥናትና ምርምር ስራዎችን በመስራት ለማህበረሰቡ ተቀባይነት ያተረፉና ለህዝብ ቅድሚያ የሚሰጡ ምስጉን ፖሊስ መኮንኖችን ለማፍራት እንደሚሰራ የዩኒቨርሲቲ ኮሌጁ ወደ ሙሉ ዩኒቨርሲቲ ማደጉን አስመልክቶ በተዘጋጀ ፕሮግራም ላይ ተገልጿል። በከፍተኛ ትምህርት ዘርፍ ፈርቀዳጅ ነው። ከ74 ዓመታት በፊት አባዲና ተብሎ በቀዳማዊ ኃይለሥላሴ ሁንታ ስራ የጀመረው በኋላም የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ የሚል ስያሜ የተሰጠው የአሁኑ የኢትዮጵያ ፖሊስ ዩኒቨርሲቲ። ዩኒቨርሲቲው የአንጋፋነቱን ያክል ባይሆንም በተለያዩ የትምህርት አይነቶች ከሰርተፊኬት አንስቶ እስከ መጀመሪያ ዲግሪ ድረስ ትምህርቶችን ሲሰጥ ቆይቷል። ተቋሙን ለማሳደግና በሚፈለገው መጠን ዓለም አቀፋዊውን ሁነት የተረዳ ውስብስብ ወንጀሎችን መፍታት የሚችሉ መኮንኖችን ለማፍራት በሚያስችል መልኩ ተቋሙን ለማሳደግ ተሞክሮ የነበረ ቢሆንም ሳይቻል መቅረቱ የፖሊስ ዩኒቨርሲቲ ማብሰሪያ መርሃ ግብሩ ላይ ተጠቁሟል። ከዓለም እድገት ጋር የተጣጣመ ስልጠና እንዲሰጥ
በሰርቲፊኬት በዲፕሎማ ሌቭል ስልጠና ሲሰጥ ነበር ትምህርት ሲሰጥ ነበር። ከዚያ በኋላ ባሉት ዘመናት የተወሰኑ መሻሻሎች ቢኖርም በሚፈለገው ሌቭል እንዲያድጎ ነው ጠንክሮ እንዲወጣ ያለ መፈለግ በአቋም ይፈልጋል ይባላል። ሪያሊ በውስጣዊ እምነት ግን ያለ መፈለግ ነገሮች የነበሩ በመሆናቸው በሚፈለገው ልክ እንዳያድግ የማድረግ ነገሮች ናቸው። ፖሊስ ነባራዊውን ሁነት በመገንዘብ ኮንጀለኞች የተሻለ ዕውቀትና ግንዛቤ ብሎም ችግሮችን የመፍታትና የመተንተን አቅም ሊኖረው ይገባል ያሉት የሰላም ሚኒስትር ዴታና የፖሊስ ዩኒቨርሲቲ የቦርድ ሰብሳቢ ዶክተር ስዩም መስፍን ዩኒቨርሲቲውን በግብአት የማሟላትና የጥናትና ምርምር የመስራት ስራ በልዩ ትኩረት ሊከወኑ ይገባቸዋል ብለዋል። ፖሊስ ከወንጀለኞች የተሻለ ዕውቀት ክህሎት መልካም አመለካከት ያለውና የአካል ብቃቱ የዳበረ እንዲሆን ማድረግ ወቅቱ የሚጠብቀው ግዴታ ነው። ስለሆነም ዩኒቨርሲቲው ብቃት ያላቸው ባላቸው ባለሙያዎች እንዲሁም አስፈላጊ በሆኑ የትምህርትና የስልጠና ቁሳቁስ አሟልቶ ለማደራጀት የተለያዩ ወሳኝ ዘርፎች ማለትም የፎረንሲክ፣ ሳይበር ክራይም፣ ፋይናንሻል ክራይም፣ ቴሮሪዝም፣ የሰዎች ዝውውር፣ ሌሎችም እንዲሁ ልዩ ሙያ ወይም ስፔሻላይዜሽን የሚጠይቁ ትምህርቶች ላይ በትኩረት እንዲሰራ፣ የውጭ ሀገር ልምድና ምርጥ ተሞክሮችን በስፋት በመቅሰም የክልል ፖሊስ ኮሌጆችን መደገፍ እንዲችል፣ ከራስም አልፎ የአፍሪካ የልቀት ማዕከል እንዲሆን ራሱን የቻለ ባለበቂ በጀት ተቋም ማድረግ ጊዜ የማይሰጠው ጉዳይ ነው። ዩኒቨርሲቲ ኮሌጁ ወደ ሙሉ ዩኒቨርሲቲነት ማደጉ ሁሉን አቀፍ የፖሊስ ስራን ለመስራትና የፖሊስ አገልግሎትን ዘመናዊ ለማድረግ ያግዛል ያሉት የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ዩኒቨርሲቲው በታሰበው ልክ ስኬታማ እንዲሆን ኮሚሽኑ ሙሉ ድጋፍ ያደርጋል ብለዋል። የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ወደ ፖሊስ ዩኒቨርሲቲ በማሳደግ የሀገራችንን የፖሊስ አገልግሎት በምርምርና በቴክኖሎጂ የተደገፈ እንዲሆን ለማስቻል ከፍተኛ ድርሻ ይኖረዋል። የኢትዮጵያ ፖሊስ ዩኒቨርሲቲ በተሰጠው ደረጃ ልክ ጥራት ያለው የፖሊስ ትምህርትና ስልጠና እንዲሁም የምርምርና የማህበረሰብ አገልግሎት መስጠት እንዲችል ፌዴራል ፖሊስ ኮሚሽን አስፈላጊውን ሁሉ ድጋፍና አመራር የሚሰጥ ይሆናል። የኢትዮጵያ ፖሊስ ዩኒቨርሲቲ አመራሮች፣ መምህራንና ሰራተኞች የፖሊስ ዩኒቨርሲቲው የተሰጠውን ደረጃ በሚመጥን ልክ አገልግሎት መስጠት እንዲችል ከዚህ በፊት ካሳያችሁት የስራ ትጋት በላቀ ሁኔታ እንድታከናውኑ በዚህ አጋጣሚ አደራ ማለት እወዳለሁ። ወንጀልን በመከላከል ረገድ ህብረተሰቡ የሚመሰክርላቸውን መኮንኖች ለማፍራት እንደሚሰሩም ነው የዩኒቨርሲቲው ፕሬዝዳንት የተናገሩት። ወንጀልን በትክክል የሚከላከል የህዝብ ደህንነትን የሚጠብቅ ራሱን ለመስዋዕትነት አጋልጦ የህብረተሰቡን ክፍል ህዝባችንን ሰላም ደህንነት ማረጋገጥ የሚችል መኮንኖች ማውጣት መቻሉን ህዝቡ መመስከር የቻለበት ደረጃ ስንደርስ ነው። ስለዚህ ምን ተጋው ለዚህ ነው ለእለቱ ዜና በመልክት ቋንቋ ያዘጋጀናቸው እነዚህ ነበሩ። ከቀሪ የመልክት ቋንቋ ፕሮግራሞች ጋር አብራችሁን ቆዩ።